ሰላም እንዴት ናችሁ? ዛሬ እንግዲህ የማታ ሩቲኔ ላሳያችሁ የመጣሁት። ብዙዎቻችሁ ዊንተር ላይ ቆዳችን ደርቋል፣ እንዴት አድርገን ነው ስኪንኬር መጠቀም ያለብን ብላችሁ ብዙ የጠየቃችሁ ያላችሁና ዛሬ እንግዲህ እሱን ላሳያችሁ ነው። ከኔ ጋር ቆዩ። እንግዲህ በዋልኩበት ነው ፊቴ ሳንስክሪን ሁለቴ ተቀብቻለሁ። ስለዚህ ይሄን ማስለቀቅ አለብኝ። ይሄን ለማስለቀቅ መጀመሪያ የምጠቀመው ኦይል ክለንዝ ነው እና በኦይል ክለንዝ ፊቴን በዘይት በማጠብ ሃይድሬሽኑን ኪፕ አደርጋለሁ ፊቴ ላይ ያለውን። መጀመሪያ እጄን ታጠባል። እጄን ከታጠብኩኝ በኋላ ከዛ እንግዲህ በመቀጠል የማራኪ ስኪን ኦይል ክለንዘር ነው የምጠቀመው ማለት ነው። አንድ 5 ፓምፕ ከዛ ፊታችንን መታጠብ፣ መሳጅ ማድረግ ዘይቱን ማለት ነው። እና መስካራ ካላችሁ ምንም ነገር ያላችሁን ነገር ያወጣላችኋል። ሁሉንም ነገር በደንብ አድርጋችሁ ታጠራላችሁ ማለት ነው። እና ይሄ ተፈጥሯዊ ዘይት ነው። ወደ 7 የተለያየ አይነት ዘይት አለው። ፊታችንን በጣም ስሙዝ ያደርገዋል። እንግዲህ ብዙ ሳትፈትጉ እንደውም ውሃ ትንሽ እያስነካችሁ እንትን ማድረግ ትችላላችሁ። መሳጅ ማድረግ You can do an emphatic drainage massage. አይናችሁን እኔ መስካራ ዛሬ ተቀብቼ ስለነበረ እሱን በደንብ አድርጌ አጸደዋለሁ እና glass everything. እንግዲህ መጠቀም ትችላላችሁ። መታጠብ እና እንዴት ሳንስክሪኑን እንደሚያነሳ ሳሙና የፈለጋችሁትን እንዴት ነው የምጠቀመው። የሰርኬዲያ ሊፒድ ክሌንዘር በፎጣ ወይም በፔፐር ታውል በተመቻችሁ። እኔ ይሄ ንጹህ ፎጣ ነው ያወጣሁት። ካልበለዚያ ግን ፎጣ ደግሜ ያልተጠቀምኩኝ በኋላ ይሄም የካልሚንግ ሚስት ነው። ካይንድ ኦፍ ሃይድሬት እንዳደረገው ፊቴን ይሄንን አረጋለሁ። ቶነር አይደለም፣ ኢትስ ሃይድሬቲንግ ሚስት ባይ Circadia ፕሮፌሽናል ፕሮዳክት ነው። ግን በጣም ነው የምወደው። ይሄ ፊታችንን በጣም ሃይድሬት ያደርገዋል። በተለይ አሁን በዊንተር እዚህ ያለ ነው ያው ቅዝቃዜ ስለሆነ በጣም ብዙ ሞይስቸር ይፈልጋል እንደዚህ ማለት ነው።
ሶ ዛሬ ምንም ትሪትመንት አላረግም። በእርግጥ ፊቴ ይፈልጋል ትንሽ ትሪትመንት፣ ግን በሚቀጥለው ቪዲዮ እሰራላችኋለሁ። ዛሬ ጀስት የማታ ትሪትመንቴን እንዴት አድርጌ ዊንተር ላይ ቴክ ኬር እንደማደርገው ቆዳዬን ለማሳየት ነው። እሱን ካደረግኩኝ በኋላ የምጠቀመው ብራይትኒንግ ሴረም፣ ይሄ ብራይት ዋይት ሴረም ይባላል። ይህን ፕሮፌሽናል ብራንድ ነው፣ ግን እዚህ ጋር እንደ ሽፍታ ነገር ወጥቶብኝ ምልክት ተሄደ። ያው እኛ ስኪን ኦፍ ከለር ወይ ማበሻ ስንባል ትንሽዬ ቤቢ እንኳን ቢነክሰን ምን ነገር ቢሆን ትንሽ እንኳን አከለ ፊታችን በጣም ፒግመንት ያደርጋል እና እነዚህ ነገሮች ጥቁረታቸውን ለማጥፋት ለጊዜው ይሄ ብራይት ወደ 7 የተለያዩ አይነት ታይሮይድ ኢንሂቢተርስ ብራይትኒንግ ሴረምስ ያለው በጣም ጥሩ ፕሮዳክት ነው። ትሪትመንት ሩሜ ውስጥ በጣም እጠቀመዋለሁ ለክላይንቶቼ። አሁን እንዳልኳችሁ ለጊዜው እዚህ ጋር ያለው ጥቁረት ሳይጠቁር በፊት እንዲሁ ቶሎ ፌድ አድርጎ እንዲቀር እሱን እየተጠቀምኩ ነው ማለት ነው። እንደዚህ አይነት ጥቁረት ካለባችሁ የተለያየ ነገር መጠቀም ትችላላችሁ። የማራኪ ስኪንም ኮጂክ አሲድ አለ። አሁን እሱ ሴል አውት አድርገነው ስለሌለ ነው እንጂ እሱ በጣም ቆንጆ ነው። ቶሎ ነው እንደው ፈካ የሚያደርገው እሱ። ይሄኛው ደግሞ ፕሮፌሽናል ፕሮዳክት ነው፣ ግን እንዳልኳችሁ 7 የተለያየ አይነት አልፋ ቢትን፣ ኮጂክ አሲድ፣ ትራይኔክስሚክ አሲድ ሆባንች ግሉታታይን ወደ 7 የተለያየ አይነት አለው። እሱ በጣም ይረዳል። አሁን እሱን ካረኩ በኋላ ትንሽ መጠጥ እስኪያደርግ ድረስ እየጠበቅኩ ነው። ከዛ እሱ መጠጥ ካረገ በኋላ ብዙ ድርቅ ሳይል ማለት ነው። ከላዩ ላይ ደግሞ የጃፓኒዝ ብራንድ ነው ይሄ ሃይሎራኒክ አሲድ ሎሽን ነው እና ይሄ በጣም ለዊንተር ቆዳችንን በቃ ጥጥት ነው የሚያደርገው። ይሄንን የመጨረሻ እንደዚህ አይነት ስርን በደንብ አደርገዋለሁ። ይሄም ወደ 12 የተለያየ አይነት ሃይሎራኒክ አሲድ ዲፍረንት ሞለኪውላር ዌይት እና በጣም አሪፍ ነው። እንዳልኳችሁ ዊንተር ላይ እንዴት ቆዳችን ጥጥት ለሚያደርገው በጣም እወደዋለሁ። ለክላይንቶቼም ብዙ ተጠቀመዋለሁ፣ በጣም ይወዱታል። እሱን ካደረግን በኋላ የማራኪ ስኪን አዲስ ሞይስቸራይዘር አለ። ይሄኛው ፎርሙሌሽኑ በደንብ ኢምፕሩቭ ተደርጎ በጣም አሪፍ ሆኖ ለኦል ስኪን ታይፕ ተብሎ የተሰራ ነው። ሃይሎራኒክ አሲድ አለው እና ሰልማይድ፣ ቫይታሚን ሲ፣ ፔፕታይድስ እና ቆዳችንን በደንብ ሃይድሬት የሚያደርግ ሞይስቸራይዘር ነው እና እሱን በቅርቡ ማርኬት ላይ ይወጣል። ገና ማለት ኦልሞስት በቃ እንደ ኔክስት ካፕል ኦፍ ዊክስ አቬይላብል ይሆናል እና በጣም ነው ሃይድሬት የሚያደርገው ቆዳውን በጣም አላሉት እና የሮዝ ፍላወር ታለው በጣም ላይት የሆነ ኦል ናቹራል ፕሮዳክት ነው። ሲንተቲክ ፍሬግራንስ የለውም እና እንዴት አድርጎ ሃይድሬት እንደሚያደርገው ቆዳችሁን እራሳችሁ መሞከር አለባችሁ እና በጣም ሪች ነው፣ ግን ከሚሪጃኒክ አይደለም። ብግር የሚያስቸግራችሁ ሰዎች ፖራችሁን ክላግ የሚያደርግ ምንም አይነት ነገር የለውም። እሱ መጠቀም ትችላላችሁ። ኢትስ ሪሊ ጉድ እና ሶፋር ሳምፕል ወይም ቴስት ያደረጉት ሰዎች በጣም ወደውታል እና I think like within maybe በሳምንት ውስጥ ምናምን አቬይለብል ይሆናል ዌብሳይታችን ላይ። this is the new and improved moisturizer። ሌሎቹን በሙሉ ኮንደንስ አድርገን ይሄ Rejeneretive Hydrating Moisturizer ይባላል እና እንዳልኳችሁ ሁሉንም ነገር ያካተተ ነው። ናያሰንማይድ አለው ብጉር ለሚያስቸግረው ሰው፣ ቫይታሚን ሲ፣ ሶዲየም አስኮርባፋስፌት አለው፣ ቫይታሚን ኤ አለው፣ ስኩሊን አለው፣ ፔፕታይድስ አለው፣ ሃይሎራኒክ አሲድ አለው። ኢትስ ሪሊ ጉድ። ኢቨን እጄ ላይ ራሱ እንደዚህ ሳደርገው በጣም ደስ ይላል እና ቆዳችሁን ሙሉ ቀን ነው ሃይድሬት አድርጎት የሚውለው እና የመጨረሻ ስቴፕ አሁን ቅዝቃዜ ስለሆነ ይሄ ማይ ፌቨሪት ነው። ብዙ ሰዎች ይወዱታል እና
በቅርቡ ደግሞ ነው በሌላ መልኩ ነው ለመምጣት እየሞከርን ያለ ነው። ግን አሁን ለጊዜው ያው ኮምፕሌክሽን ኦይል ምን ኦይል አለው መሰላችሁ ውስጡ ሮዝሂፕ ሲድ ኦይል አለው፣ ሰንፍላወር ኦይል፣ sea buckthorn, vitamin E, argan oil. It's amazing እና በጣም ይሄንን የሚጠቀሙ ብዙ ሰዎች በጣም ነው የሚወዱት። ሰው ይሄንን ካደረጋችሁ በኋላ ዋናው የዊንተር ኪው ይሄንን ኦይል እንደዚህ አድርጋችሁ መጨረሻ ላይ ሲል ማድረግ አለባችሁ ፊታችሁ። እንዴት እንደምታመሰግኑኝ ጠዋት ስትነሱ ደግሞ ደስ የሚለው ወዲያውን ይሄንን ለውጥ የምታዩት ይሄን አድርጋችሁ በቃ እንዴት የተቀባችሁትን ፕሮዳክት በሙሉ እንትን ነው የሚያደርገው ሲል ነው የሚያደርገው። እና ሁሌ ደግሞ ስታደርጉ እንደዚህ ወደኋላ በተቻለ መጠን እንደኔ የምትኮሳተሩ ከሆነ እዚህ ጋር ካለባችሁ እንደዚህ ብሬክ አፕ እና ይሄንን ይመስላል። በጣም ትወዱታላችሁ። በዛ ላይ ትሪትመንታችሁን ስታደርጉ እርሊ አድርጉት። አሁን እኛ ጋር እኔ ልጆቼን እንዳመጣሁኝ ቀጥታ ላይ ወጥቼ ነው ትሪትመንት ያደረኩት። ከዛ በቃ ሌላውራት ስንበላ ምን ስንል ቀኑ ነው ማታ ቆዳዬ በደንብ ምጥጥ አድርጎት ነው እንጂ ተቀብቼ እንደዚህ ቀጥታ ወደ አልጋ አልሄድም። ምክንያቱም ዌስት ነው የሚሆነው እና ከንፈራችሁን ያው እናንተ የሚስማማችሁን እኔ አኳፎር በጣም ነው የምወደው ይስማማል ከንፈሬን። አንዳንዴ ትሪትመንት አደረግ ደግሞ እሱ ቪዲዮ ሰራላችኋለሁ። ለጊዜው ግን ዛሬ ብዙ ከንፈር አልደረቀም። ስለዚህ ይሄን እንደዚህ አድርጌ እጨርሰዋለሁ ማለት ነው። ፀጉሬ ለጊዜው እንደዚህ መሆን ይችላል። ከመተኛቴ በፊት ግን ጠቅልዬው ተኛለሁ ማለት ነው። በተረፈ አይ ሆፕ ይሄንን ቪዲዮ ትወዱታላችሁ፣ ጠቃሚ ነው ብላችሁ ታስባላችሁ። ያው አንዳንድ ሰዎች ስለጠየቁኝ አንድ በአንድ ከመመለስ እንደዚህ ሌላውም ሰው እንዲማርበት በማለት ነው። ማታ ላይ ሁል ጊዜ የምትጠቀሙት የሆነ ሪፔር የሚያደርግ ሲረም ሊኖራችሁ ይገባል። ዛሬ ነው የተጠቀምኩት። እንዳልኳችሁ እዚህ ጋር የሆነ ነገር ወጥቶብኝ ጥቁር ነገር ትቶ ስለሄደ እሱን ለማስተካከል ብራይትኒንግ ሴረም ነው የተጠቀምኩት። ሌሎቻችሁ ግን ሪንክል ፋይት የምታደርጉ ቫይታሚን ኤ ወይም ሳም ሶርት ኦፍ ሬቲኖል መጠቀም ትችላላችሁ። ፔፕታይድስ እና ሰነማይድ ኤኒቲንግ የሆነ ነገርን ያስተካክላል ብላችሁ የምታስቡት ሴረም ማታ ላይ መጠቀም አለባችሁ። ዶንት ፎርጌት ሞይስቸራይዝ ማድረግ አለባችሁ። ቆዳችሁ ኦይሊ ስለሆነ ሞይስቸራይዘር መጠቀም የምትሉ ሰዎች ብዙ ስላጋጠሙኝ ነው። እባካችሁ እሱን አቁሙ። ፊታችሁን ስትሪፕ ማድረግ ወይም ማድረቅ ሳይሆን ፖይንቱ ተፈጥሯዊ ቅባታችሁን ሌቭል ማድረግ ወይም ባላንስ ማድረግ ነው። ስለዚህ በቆዳችሁ አይነት የሚስማማ ሞይስቸራይዘር መጠቀም አለባችሁ። ማታ ላይ ሁል ጊዜ በኦይል ፊታችሁን ሲል ማድረግ አለባችሁ። ፊታችሁ ላይ ያለውን ውሃ ሉዝ እንዳታደርጉ፣ ፊታችሁ ሃይድሬትድ እንዲሆን ጠዋት ላይ ስትነሱ በደንብ የሚያስታውቅ ለውጥ ፊታችሁ ላይ በጣም ደስ የሚል ፕላምፕነስ፣ ሃይድሬሽን እና ጥሩ የሆነ ጤነኛ ቆዳ እንዲኖራችሁ እሱ እንድታደርጉ እመክራለሁ። ይህን ቪዲዮ ስላያችሁ አመሰግናለሁ። ባይ